ባህልና ቋንቋ ሴቶቻችን ባዶ አድር ሲቃኙ በሚል ርዕስ ነው። እንግዲህ በዚህ ጽሑፍ ላይ ሁለት ጉዳዮችን ነው ማየት የምፈልገው። አንደኛው ኢትዮጵያ የረጅም ዓመት ታሪክ ያላት በእምነት በባህል በብዙ ተፈጥሯዊና ባህል ሀብት የበለጸገች ሀገር ነች። ስለዚህ እነዚህ የቋንቋና የባህል ህሴቶቿ ለአድዋ ድል እንዴት እንዳበቋት፣ የአድዋ ድል ደግሞ በአንጻሩ ለአድዋ ድል የበቃችበትን የባህል የቋንቋ እሴቶች ደግሞ አድዋ እንዴት አስከብሮ እንደኖረ እና ስለዚህ እነዚህ ሁለቱ ነጥቦች ላይ ነው መናገር የምፈልገው። እንግዲህ በዚህ ጽሑፍ የባህልና የቋንቋ እሴቶቻችን ለአድዋ ድል መሳካት የነበራቸው አስተዋጽኦ እና የአድዋ ድል ለባህልና ቋንቋ እሴቶቻችን መጠበቅ ያለውን አንድምታ ባጭሩ እንመለከታለን። እንግዲህ በብሉይ ኪዳን የነበረው የእምነት መገለጫ በተለይ ታቦተ ጽዮን ያለው በኢትዮጵያ ነው። በብሉይም በአዲስም ኢትዮጵያ በእምነት የታወቀች የረዥም ታሪክ ያላት ነው። በአዲስ ኪዳን ደግሞ ክርስቶስ በመስቀሉ ለዓለም ሁሉ ራሱን ቤዛ አድርጎ የሰጠበት ግማደ መስቀሉም ያለው ኢትዮጵያ ውስጥ ነው፣ ደብረ ጊሸን። ስለዚህ ኢትዮጵያ የእነዚህ የብሉይና የአዲስ አንኳር የሆኑ ታሪክ ባለቤት ነች ማለት ነው። በአደባባይ የምታከብራቸው ባህላዊና ሃይማኖታዊ በዓላቶች የዓለም ቱሪስት ቀልብ ስቦ በየዓመቱ ወደ ኢትዮጵያ በመምጣት የበዓሉን እንደምተኞች እንዲሆኑ አድርጓቸዋል። ኢትዮጵያ ለአፍሪካ የነፃነት አርማ ነች ብለው አፍሪካውያንም ስለሚያምኑ ስለሆነች ብዙዎች ሰንደቅ ዓላማቸውን እንኳን ከኢትዮጵያ ሰንደቅ ዓላማ ጋር በተቀራረበ መልክ ሲያውለበልቡ እናያለን። ለምሳሌ አሁን እዚህ ጋር ብናይ እነዚህ የአፍሪካ የተለያዩ ባንዲራዎች ናቸው፤ የማሊ፣ የጊኒ፣ የኮንጎ፣ የሴኔጋል፣ የካሜሩን፣ የጋና፣ የቦሊቪያ። እነዚህ ሁሉ የምታዩቸው ከኢትዮጵያ ባንዲራ ጋር ቀለም ቅርብ ያለባቸው ነው። ኢትዮጵያ የአፍሪካ የነፃነት አገር ነች ብለው ስለሚያምኑ ብዙዎቹ ነፃነታቸውን ሲያወጅና የራሳቸው እንትን ሲሉ እነዚህን እንደቀዱ እናያለን ማለት ነው። ኢትዮጵያ በልምላሜ ያጌጡ ከፍተኛ ቦታዎች ያላት እንደነ ጣና ያሉ እንግዲህ የገነት ውሆች የሚፈሱባት ምድር፣ በአንጻሩ ደግሞ በሙቀት የሚንተገተግ እሳተ ገሞራ ቮልካኖ እንዳርታል ያሉ ያለባት መልካ ምድሮች የተከበበች ምድር ናት። ከፍተኛ ቦታዎቿ ከ6-10 ጫማ ከባህር ጠለል በላይ የሆኑ ሲሆኑ በአፍሪካ ከፍተኛ የሆኑ ለምሳሌ የራስ ዳሽን ተራራ ይገኝባታል። እንዲሁም ቅድም እንደጠቀልሷቸው በሙቀትም በቅዝቃዜም በወይና አደጋ ሀብትም የታደለች ነች። ኢትዮጵያ እንደ ሉሲ ያሉ ታላቅ ቅርሶች የተገኙባት የሰው ልጅ መገኛ የሆነች ታላቅ የታሪክ ሀገር ነች። በዚህም በታላቅ ድንቅ ሀብትና የነፃነት አርማ ብዙዎቹ እንግዲህ ኢትዮጵያን የአፍሪካ ማዕከል ወይም ደግሞ የአፍሪካ የነፃነት ምልክት አድርገው ይስሏታል ማለት ነው። ኢትዮጵያ የተለያዩ ብሔር ብሔረሰቦች ቋንቋዎች የሚነገርባት አስደናቂ ባህል የሚንጸባረቅባት ልዩ ታሪካዊ ሀገር ነች። በእነዚህ በቋንቋዎች እና በማህበረሰብ ሁኔታ ስና የአፍሮ የሸቲክ ቤተሰብ የሴማውያን የኩሻና የኦሞ ወያን የሚባሉ በዚህ በኦሞቲክ ወንዝ ቦታ ላይ የሚናገሩ አሉ። ከቋንቋ አከፋፈል አንጻር ስናየው ማለት ነው። ሌላው እያንዳንዳቸው ማህበረሰቦች የራሳቸው የሆነ ቋንቋ፣ ባህል፣ ልምድና ጥንታዊ ትውፊት ያላቸው ናቸው። ኢትዮጵያ ከሁሉም የአፍሪካ ሀገሮች ተለይታ ቅኝ ያልተገዛች ራሷን ችላ የኖረች የራሷ ፊደል፣ የራሷ የዘመን አቆጣጠር፣ የራሷ ባህል ያላት አገር ነች። ኢትዮጵያ እንግዲህ ለዘመናት ጠብቃ ያኖረችውና ያካበት የባህልና የቋንቋ እሴት ዳር ድንበሯን አስከብራ አንድነቷን ጠብቃ በመኖር በቅኝ ግዢ ቁጥጥር ስር ሊጥላት የመጣውን የጠላት ጦር በተባበረ ክንዱ አድቃ በአድዋ ድል ድልን ተቀዳጅታለች። ስለዚህ እነዚህ ባህሎቿ፣ ቋንቋዋ እና በእምነቷስ በኋላ በእርግጥ መምህር ግርማ በደንቡ ሊያነሳው ይችላል። በተወሰነ ደረጃ እኔ ከኔሪስ ፐርስፔክቲቭ ትንሽ የማየው በጥንታዊ ሃይማኖት ሀገር በመሆኗ በአምላኳ ተመክታና ከአምላኳ ኃይል አግኝታ እንዴት አድርጋ ለድል እንደበቃች እናያለን ማለት ነው።
እንዲ እንግዲህ የባህልና የቋንቋ ምንነትን ስናይ ባህል ምንድነው ስንል ባህል ስንል የሰዎች አጠቃላይ ያኗኗር ዘዬ የሚገለጽበት መሳሪያ ነው። የሰዎች አኗኗር፣ አምልኮት፣ አመጋገብ፣ አመራረት፣ የተለያዩ ህብረተሰብ ፈጠራዎች የእርስ በርስ ግንኙነቶች ሁሉ የሚካተቱበት ሰፊ ጉዳይ ነው ባህል ስንል። በአጠቃላይ ህብረተሰቡ አምኖ ተስማምቶ የሚቀበላቸው እስከ መስዋዕት ሊደርስባቸው የሚችል የጋራ መገለጫ ሴቶቹ፣ ሀሳቦቹ እነዚህ ባህል ይባላሉ ማለት ነው። ቋንቋ ስንል የሰውን ሀሳብ መግለጫ መሳሪያ ነው ቋንቋ። ሰው እምነቱን፣ ባህሉን፣ ማንነቱን፣ ልምዱን፣ ፍቅሩን፣ አክብሮቱን፣ አድናቆቱን ሁሉ የሚገልጽበት መሳሪያ ነው ቋንቋ። እንግዲህ ሁለት ባህሪያት አሉት። አንደኛው ቋንቋ እንደ መጀመሪያ አመጣጡ ባህሪው በንግግር የሚገለጽ ነው። ሌላው ደግሞ ለሀሳብ መለወጫ መሳሪያ ሆኖ በሁለተኛ ደረጃ በድምፅ በወረቀት ተጽፎ በጽሁፍ የሚተላለፍ እና የሰው ልጅ በቅርብም በርቀትም የሚግባባበት መሳሪያ ነው ማለት ነው። እንግዲህ የባህልና የቋንቋ እሴቶቻችን ለአድዋ ድል መሳካት የነበራቸው አስተዋጽኦ ብለን ስናነሳ ምንድን ነው? አንደኛ ኢትዮጵያ ከጥንት ጀምሮ የሃይማኖት ሀገር ናት። በእግዚአብሔር ላይ ያላት እምነት ጠንካራ ነው። የንጉሱ የአጼ ሚኒሊክም ጥሪ በዚህ ላይ እየተመረኮዘ ነው። ሀገራዊም ሃይማኖታዊም ጥሪ ነው ያደረጉት። በኋላ እናየዋለን ከእያንዳንዱ ንግግራቸው። ስለዚህ ኢትዮጵያን አንድ ልብ አንድ ሀሳብ ሆኖ ጠላቱን ለመለከት ሲነሳ ብቻዋን አይደለም፣ የሚያምነውን አምላክ ይዞ ነው የወጣው። ሰው እግዚአብሔር ይዞ ከወጣ በኋላ የሚመልሰው ነገር የለም። በቃ ታቦተ ጽዮን ይዘው ነው የሄዱት። ይሄ ለድሉ እና ለአድዋ ድል መገኘት በጣም ትልቁና ዋነኛውን ቦታ የሚይዝ ጉዳይ ነው ማለት ነው። ቅድም እንደተነገረው ጠላቶቻችንም ሳይቀር የኢትዮጵያ ሕዝብ አምላኩንም ይዞ በመዝመቱ፣ ስለዚህ የልዳው ሰማዕት ቅዱስ ጊዮርጊስ በእምነት ኃይል በመካከል ገብቶ የሰራው ተአምር፣ ይሄ ከሃይማኖት የመነጨ የኢትዮጵያ ሕዝብ የሚያመልከውን አምላክ ይዞ እነሆ አንተ አምላክን ብታን በህጉን ብትሄድ ጠላቶችህ አንተ በአንድ ቦታ ትሄዳለህ፣ ጠላቶች በሰባት ቦታ ይሸሻሉ እንዳለው የእግዚአብሔር ኃይል ነው። በዛ ሁሉ ኃይል፣ በዛ ሁሉ መሳሪያ፣ በዛ ሁሉ ጥበብ በምድር በሰማይ የመጣውን ጠላት ድምጥማጡን አጥፍቶ ኢትዮጵያን ለድል ያበቃቸው ይሄ ነው። በጣም አድዋ ሲነሳ በጣም ስትሬስ ተደርጎ መገለጽ ያለበትም ይሄ ነው። ሌላው ሁለተኛው የኢትዮጵያ ህዝብ ጀግናን ያከብራል። ለመልካም ነገር ለአገር ለወገን ራሱን መስዋዕት ለማድረግ ምንም ወደኋላ የሚለው ነገር የለም እና ስለዚህ ይህንን ከአባቶቹ ከእምነቱ ከሃይማኖቱ ያገኘው ትልቅ ሀብት እና ባህል ስለሆነ ይህንን የሚገልጽበት ባህላዊ ክንዋኔዎች አሉት። ጀግና የሚሞገስበት የሚፎክርበት፣ ሌላው የጀግናው ሞራል የሚያነቃቁበት፣ ስለዚህ የሚተባበሩበት የሚናበቡበት፣ ስለዚህ ላመኑበት ለቆረጡበት ነገር ስለዚህ ሰማዕት እንዲሆን የሚገፋፋው የሚጋብዘው ትልቅ የባህል እሴት አለን ኢትዮጵያውያን እና ይሄ አንድ ትልቅ ኃይል ነበር ማለት ነው። ሁለት ሶስተኛው የኢትዮጵያ ሕዝብ ለሀገር ድንበርና ለሰንደቅ ዓላማው ክብር የሚሰጠው ቦታ ትልቅ ነው። በቃ በባንዲራ አምላክ ካለ ባንዲራን ሊደፍር ባንዲራን ሊያወርድ ጠላት መጥቷል ከተባለ ወደኋላ አይልም። ስለዚህ ሀገሩን ክብር ለመጠበቅ ባንዲራውን ለማስጠበቅ ቋንቋ፣ ሃይማኖት፣ ዘር ሳይለየው ማለት ነው በሀገር ጉዳይ በባንዲራ ጉዳይ አንድ ልብ አንድ ሀሳብ ሆኖ እንደ ንብ ተሞ በአውሮፓውያን ወራሪዎች ላይ የዘመተና ድል የተቀዳጀ ትልቅ የጥቁር ሕዝብ የጀግነት ፋናዋጊ ሆኗል ማለት ነው። ሌላው ኢትዮጵያ በቀደም ባህሏ እንደምንረዳው ሴቶችን በሀገር ጉዳይ የማሳተፍ ባህሏ ከፍተኛ ነው። አሁን ስልጣኔ፣ ዲሞክራሲ፣ አሜሪካ፣ አውሮፓ ምናምን ተብለው ስለ ሴቶች ዲሞክራሲ ብዙ ያወራሉ። ግን እስካሁን ድረስ ይህኑ የስልጣኔ ዘመን ሲሄዱ በአሜሪካ ምናልባት ለመጀመሪያ ቫይስ ፕሬዚዳንት ሆናለች መሰለኝ በአሁኑ ጊዜ ሴት እንጂ አገርን የመምራት ሙሉ ስልጣን እንኳን ለሴት ሰጥተው አያውቁም።
አሁን ነው እንደው ጭላንጭሎ ኢትዮጵያ ግን ገና በቡሉ ኪዳን ንግስ ሳባ ንግስ ሆኖ ጦራዘው አገር መርተው ድንበር አካለው ትልቅ ሥራ ሰርቷል ኢትዮጵያ ኢትዮጵያ ለሴቶች የሚሰጡ ክብር በጣም ከፍተኛ ነው ስለዚህ ከዛ በኋላ በእምነት በሃይማኖትም እንደግ በሃገርም አገርን በመምራትና ሥራ በመስራት ብዙ ሴቶች ተሳትፈዋል ስለዚህ በዚህ ባዱ አይደለም ምናስባቸው ምንዘግራቸው ንግስ ማናቸው ንግስ ጣይቶ ናቸው ንግስ ጣይቶ ባድዋ ላይ ያስገኙት ድል ቀላል አይደለም የተጫወቱት ሩት ቀላል አይደለም ስለዚህ እንደው ረዳት እንፍጠርለት እንዳለው እግዚአብሔር ወንድ ያለ ልጅ ስለ ያለ ሴት ልጅ ህይወቱ ስኬቱ የተሞላ ነው እና ስለዚህ እቴጌ ጣይቱ በዚህ ባድዋ ላይ ያደረጉት ትልቅ ነጥብና ትልቅ እሳቸው በመሳተፋቸው ትልቅ ውጤት አስገኝቷል ማለት ነው። በኢትዮጵያ ህዝብ ስሜቱን የሚገልጽበት የደከመውን የሚያበረታታበት መልካም የሰራውን የሚያሞግስበት ቋንቋ ግጥም ፉከራ ሽለላ በኋላ እናያቸዋለን። በእያንዳንዱ ህዝብ ስቴፕ ከኋላ ሆነው በሙገሳ በፉከራ በሽለላ ጀግናውን እንዴት እንደሚያነሳሱት ማለት ነው። በዛን ጊዜ በቃ ምንም ሞት የሚባል እልፈት የሚባል አይታየው ስለሚሰራው ጅግናና ስለሚደርስበት ውጤት ብቻ ነው የሚያስበው ስለ ሀገሩ ንጻነት ማለት ነው። እነዚህ የባህል ሴቶቻችን እነዚህ በታሪክ በረጅም ጊዜ የተገነቡ በቋንቋ በባህል ውስጥ ያሉ ሴቶቻችን ስለዚህ የኢትዮጵያ ህዝብ አንድ ልብ አንድ ሐሳብ ሆኖ ጠላቱን እንዲመክት ድል እንዲቀዳጅ ሀገሩን ንጻ እንዲያወጣ ትልቅ አብቅተውታል ማለት ነው። እነዚህ በጣም ትልቅ ሀብቶቻችን ናቸው። ለምሳሌ እዚህ ጋር ያጼ ምኒልክን አጅ ብናይ ነው ከሃይማኖት አንጻር የነበረው ምን ይላሉ አጼ ምኒልክ አዋጅ ሲያወጁ እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ አገር አስፋፍቶ ከአኖረኝ እኔም እስካሁን በእግዚአብሔር ቸርነት ገዛው እንግዲህ ብሞትም ሞት የሁሉ ነውና ስለኔ ሞት አላዝነም ደግሞ እግዚአብሔር አሳፍሮኝ ያውቅም ከእንግዲህም ያሳፍረኛል ብዬ አልጠራጠርም አሁንም አገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር ወሰነልንን የባህር በር አልፎ መጥቷልና እኔም ያገሬን ከብት ማለቅ የሰውንም መድከማቼ እስካሁን ዝምብል ደሞ ያለፈ እንደ ፍልፈር መሬት ይቆፍር ጀመር አሁን ግን በእግዚአብሔር ዳትነት አገሬን አሳልፈ ያልሰጠው ያገሬ ሰው ካሁን ቀደም የበደልኩ አይመስለኝም አንተም እስካሁን አላስቀየምከኝም ጉልበት ያለ በጉልበት እርዳኝ ጉልበት የሌለ ለልጅህ ለሚስት ለሃይማኖት ስትል ባዘ ነርዳኝ ወስልተ የቀረ ግን ኋላ ተጣላኛል ማርያምን ለዚህ አማላጅ የለኝም ብለው ይሄን ጥሪ ያደርጋሉ። በዚህ ውስጥ አሁን የንጉሱ ጥሪ አንደኛ ሃይማኖት አለበት እግዚአብሔርን አምነው እግዚአብሔርን ተማምነው እግዚአብሔር በጠላታቸው ላይ ድል እንደሚያቀዳቸው አምነው ነው የተነሱት። ህዝቡም ይሄን አምኖ እንዲረዳቸው እንዲያግዛቸው በየድርሻው እንዲሳተፉ ነው የጠሩት። ሌላው ላመኑበትና ለሚመሩት ለሃገራቸው እስከሞት ድረስ ወደ ኋላ እንደማይሉ ፍጹም ቆራጥነት ነው ያሳዩት። በዛ ቆራጥነት መንፈስ በጀግንነት መንፈስ ህዝቡም እንዲከተላቸው ጥሪ ያደረጉት። ሌላው የሃገር ወዳድነት ስሜት በቃ በሃገሬ ጉዳይ አልደራደርም እስካሁን ታግቻለሁ በሃገሬ ጉዳይ አልደራደርም አገሬ ከመትደፈር ድንበሬ ከመትደፈር በሞት ይሻላል ህይወቴን በሰጥ ይሻላል ብለው የሃገር ወዳድነት የጀግንነት የፍቅር ስሜት ይዘው ነው የተነሱት። በዚህ የማይተባበር ካለ ደግሞ እንደው እኔ እንኳን በጦር ሜዳ ከመውት ምን አረጋዋለሁ አላሉም እኮ ማርያምን አልደራደርም በዚህ ብትወሰልት ደግሞ እንደ ንጉስነቴ እርምጃ ወስዳለሁ ብለው ነው ጥሪ ያስተላለፉት። ስለዚህ እንግዲህ እነዚህን መልእክቶች አንደኛ ለንጉስ ያለው ክብር ለመሪው ያለው ክብር የኢትዮጵያ ህዝብ ሁለተኛ ለሃገሩ ያለው ፍቅር እና ለባንዲራው የሚሰጠው ቦታ በጠላት ላለመደፈር ላለመሸነፍ ላለመንበርከክ ያለው ወስጥ ያለው ወኔ እንግዲህ ገንፍሎ ከዳር እስከ ዳር ወንድ ሴት ታላቅ ትንሽ ሳይባል በዘር በሃይማኖት ሳይለያይ ኢትዮጵያ የሆነ ሁሉ እንደንብ ተሞ እንግዲህ
አድዋ ላይ ይሄንን ድል ሊያመጣ ይችላል ማለት ነው። በተለይ የእምነት ጥናትና መንፈስ ጠንካራነትን ስናይ ምን ይላል እዚህ ጋር እንደው አንድ ጸሐፊ ከጻፉ ተክለጻድቅ መኩሪያ ከጻፉት ውስጥ አንድ ነገር ወስድላችሁ። ንጉሱ ወደ ጦርነት ቦታ ሲደርሱ አቡነ ማቴዎስና የማርያሙን ታቦት ያዙ ካህናት በኋላቸው ነበሩ። እቴጌ ጣይቱም ከደጋፊዎቻቸው ጋር ሆነው ከዘበኞቻቸውና በአቡነ ማቴዎስና በታቦቱ ጎን ነበሩ። የጾንን ቢልተኞችም በእቴጌይቱ ፊት ግንባር ተሰልፈው ይዘምሩ ነበር። ከሌሊቱ 11 እስከ 4 ሰዓት ድረስ ተኩሱ ሳያቋርጥ ከሁሉም ወገን ሲተኮስ ድምፁ እንደ ሐምሌ ጎርፍ ከመድፉ የሚወጣው ሲት የተቃጠለ ቤት ይመስል ነበር። በዚህ ቀን በአድዋ በአይናችን ያየነው በጆሮአችን የሰማነው ለመጻፍ ችግር ነው። በዚህ ጊዜ እቴጌ ጣይቱ በማጀራታቸው ድንጋይ ተሸክመው በጉልበታቸው ተንበርክከው በጋለ ጸሎት ወደ እግዚአብሔር ይጸልዩ ነበር። አሳልፈህ ለጠላት እንደሰጠን የኢትዮጵያ አምላክ ሆይ ስለዚህ ከኛ ጋር ተዋጋ ድል ስጠን እያሉ ድንጋይ በማጀራቸው ተሸክመው ተንበርክከው በእግዚአብሔር ፊት ምን ያደርጉ ነበር? ይጸልዩ ነበር። ይሄ ለጦሩ ለዘመተው ከኋላ ለከተተው የሚሰጠው ስሜት የሚፈጥረው ወኔ ቆራጥነት በቃ። ስለዚህ ይሄ ትልቅ ለድሉ ትልቅ አስተዋጽኦ ነበር ማለት ነው። በወታደር በታጠሩ ንጉሠ ነገሥት ላይ የመድፍና የጠመንቻ ጥይት እንደ ዝናብ ይወርድ ነበር ይላሉ ተክለጻድቅ መኩሪያ። እንግዲህ ይህን ሁሉ በእምነት በሃይማኖት ተቋቁመው ነው ማለት ነው። ስለዚህ በሀገሩ ጉዳይ በዛን ጊዜ ሃይማኖት ዘር አለ። ይኸውም ለምሳሌ ያህል ሐሰን አማን ሙስሊም ነው በሃይማኖቱ። ራስ ሚካኤልን በአዝማሪነት ሞ የሚያስደስት ሰው ነበረ። እንደሚከተለው ንጉሠ ነገሥቱ አሞግሷቸዋል። ይህንን ማኅተመ ሥላሴ ወልደ መስቀሉ በጻፉት ጽሑፍ ላይ የተገኘ ነው። ጣሊያን ገጠመኝ ከዳኛው ሙግት አግቦ አስመልሰው በሰራው ጥይት አሁን ማናለ በዚህ ዓለም ጣሊያንን አስደንጋጭ ቀን ሲጨልም ግብሩ ሰፊ ነው ጠጁ ባህር የዳኛው ጌታ ያበሻ አድባር አይኮረተም እጁ የዘናው ወንዱ ምኒልክ ዘንታላ ይቅናው ወዳጁ ሳቀ ጠላቱ ከሳ ተንቀሳቀሰ ዳኛው ተነሳ አራቱ ሀገር ለሱ እጅ ነሳ ፈረሱ ዳኛ ሚስቱ ጣይቱ ምጥዋ ወርዳ ቀዳች ወጥ ቤቱ ያለ ለንግስቲቱም ለንጉሱም ያሞግስ ነበር ማለት ነው። ምንም አሁን በዚህ በቃ በኢትዮጵያዊነት ስሜት እስላም፣ ክርስቲያን፣ አማራ፣ ኦሮሞ፣ ትግሬ በሚል በዘር ሳይለያይ በአንድ ኢትዮጵያዊነቱ ቆሞ አንዱ አንዱን እያሞገሰ አንዱ አንዱን በወኔ እየደገፈ ስለዚህ ጠላትን ለመጋጠምና ድል ለመስታት ወደፊት ይተም እንደነበር ያሳየናል ማለት ነው። ይሄ የአድዋ ግጥሞች በተለይ ህዝቡን መተባበር በተመለከተ ትግሬው ከአማራው መከረ፣ ኦሮሞ ቤዛ ይሆቱን ዘከረ፣ ሽናሻው ከጉራጌው ጋር በአንድ ቋንቋ ፎከረ፣ እረ ስንቱን አንስቸው፣ እረ ስንቱን ጠርቸው፣ የቱን ከየቱ ለይቸው፣ በጅምላ ልጥራው እንጂ ልበለው ኢትዮጵያ እያሉ ስለ አድዋ የገጠሙት ደራሲያን የሚያሳየን እንትን ነው። የህዝቡን ህብረት የኢትዮጵያ ህዝብ ጀግናን ያከብራል። ለመልካም ነገር ለአገር ለወገን ሰማዕት መሆን ፍጹም ትልቅ ጠንካራ ባህል አለ። ጳውሎስ ኖኞ በጻፈው ላይ ምን ይላል? በሰራዊቱ መሃል አዝማሪዎች አብረው በመዝመት ዘማቹን እያጫወቱ ይሄዳሉ። ዘማቾቹም ለአዝማሪዎቹ ግጥም ይሰጧቸዋል። አዝማሪዎቹም በግጥም ሰራዊቱን እያበረታቱ ይጓዛሉ ይልና ወንድሜ ራበህ ወይ? ወንድሜ ጠማህ ሆይ? አሁን የእናቴ ልጅ እርቦሃል ጠምቶሃል። ታዲያ የእናቴ ልጅ አዳኝ ወፍ አይደለህም ወይ? ግፋ ብረር ወደፊት ሄደህ ጠላን አትበላም ወይ? እያለው እየገጠሙ ከኋላ ወኔ እንዲኖረው ያደርጉታል ማለት ነው። እና ይሄ እንግዲህ የበለጠ ምን ያህል ይህን ታሪካዊ እውነታ ደራሲው እንዲህ ሲል ሚላል፣ ጀግና ታጥቆ ጦሩን ስሮ ራሱን ስንቅ ተሸክሞ አገር ላገር ተጠራርቶ ከዳር ዳር ነቅሎ ተሞ ወራሪውን ለመመለስ ግዳይ ጥሎ ድል ለመንጠቅ ከጣሊያን ጋር ፍልሚያ ሲገጥም በአድዋ አምባ ሲተናነቅ ማነው ያየው የነበረ የጨንቋን ቀን የሚያወሳ ከመከራው ገፈት ቀምሶ ጣፋጭ ድሏን የሚያገሳ እያለ እንደዚህ ባሉ ግጥሞች ያጅቧቸው ነበር። ወደ አድዋ ሲቀርቡ ሽለላው እረጉድ በዛ እረጉድ በዛ በጀልባ ተሻግሮ አበሻ ሊገዛ እያሉ ስለዚህ ለመመከት ድል ለማድረግ እየፎከሩ ይሄዱ ነበር ማለት ነው። የኢትዮጵያ ሕዝብ ለአገር ድንበር ለሰንደቅ ዓላማው ያለው ክብር ከፍተኛ ነው። በዚህ ቀን ማንም ሰው መድፍ ይመታኛል፣ የጠመንጃው ጥይት ይመታኛል ብሎ በልቡ ፍርሃት ያደረበት እንደሌለ
አለቃ ሲወድ ወታደር ወንድሙ ሲወድ ወንድሙ አነሳው ቁስለኛ ራሳቸው አልጋ ይርጋ ድል አድርግ እንጂ እኔን ስትመለስ ታነሳኛለህ ድል አድርግ አልጋው ይርጋ እንጂ እኔ ስለወደቅ እኔ ለማንሳ ግዚያ አትፍጂ እኔን ተራምደህ ጥላትህን ድል አድርግ ይለው ነበር ተመቶ ይወደቁ ማለት ነው ሂድ ቀጥል አላማህን ፈጽም ብሎ ያጽናናው እንደነበረ ያሳየናል ማለት ነው እና ስለዚህ እነዚህ እንግዲህ ከፍተኛ ላድዋድል ትልቅ አስተዋጽኦ አድርገዋል ማለት ነው ሌላ ኢትዮጵያ በቀደማ ባህሏ እንደምንረዳው ቀደማ አንስቻለሁ ሴቶች በሀገር ጉዳይ ማሳተፍ ባህሏ ትልቅ ነው ተጌታይቱ በዚህ ላይ ያደረጉት ትልቅ ነገር ነው እንደው ይሄን ተክለ ጻድቅ መኩሪያ ከጻፉት ባነብላችሁ ከሁሉ በላይ በውጫ ላይ የውል ክርክር ጊዜ በፖለቲካ ሐሳብ ያልተለዩትና በአንቶኒና በጣሊያን ወረራ ሐሳብ ሲናደዱ ሲቆጨቁ ተጌታይቱ በዚህ ባድዋ ጦርነት የሰረቱ ሙያ ድል ማድረግም ድል መሆንም የሚመነጨው ከእግዚአብሔር ፈቃድ መሆኑን በመገንዘብ በቅድሚያ ጦርነቱ ሲጀመር በማጅራታቸው ድንጋይ ተሸክመው ጎዱ በጉልበታቸው ተንበርክከው እግዚአብሔርን በጸሎት ከለመኑ በኋላ ቀጥሎ ጦርነቱ እስኪጨረስ ከንጉሱ ኋላ ከጳጳሱ ጎን ሆነው ለተጠማው ያጠጡ የቆሰለውን ያሳከሙ ወደ ኋላ የሚያፈፍክ ሲገኝ ለተገነታቸውና ለውበታቸው መሸፈኛ የሆነውን አይነርግባቸውን ከፊታቸው ያነሱና ወደፊት ግፋ ወዴት አፈገፍጋለህ በርታ እያሉ ጦር ውስጥ ሆነው ማለት ነው ከሰራዊቱ ጎን ሆነው እንዴት ያበረታቱት እንደነበረ ያሳየናል ማለት ነው እንደ ኢትዮጵያ ህስሜቱን የሚገልጽበት የደከመውን የሚያበረታታበት የራሱ የቋንቋ ስለነበረው ቀድምም የተወሰኑ ጠቅሻቸዋለሁ ያድዋን ጦርነት በግንባር ለመሩትና ከፍተኛ ተሳትፎ ላላቸው ገጥሞላቸዋል ምኒልክ ተወልዶ ባያነሳ ጋሻ ግንቡ ግብሩን ቁላል ነበር ይሄን ጊዜ አበሻ አባተ አባይ ትረፍ ነገረኛ ሰው ይሄን መድፍ ከዚያ መድፍ አቆራረጠው ገበየውም ተተርካ ባልቻ መድፍ አገላባጭ ብቻ ለብቻ ያሉ እያሞገሱ ይሄዱ እንደነበርና ያለን ማለት ነው እንግዲህ ኢትዮጵያ አምላክ እግዚአብሔር ትቢተኞችን ወራሪዎችን በዚህ አይነት መንገድ አዋርዶ ለኢትዮጵያ ድል አቀናይቷታል በመጽሐፍ ቅዱስም ኢትዮጵያ ጆቻው ለእግዚአብሔር ተዘረጋለች እንደተባለው የነዚህ እናቶች ጸሎት የሰራዊቱ ጸሎት የህዝቡ ጸሎት በየገዳሙ ያሉ አባቶች እናቶች ጸሎት ኢትዮጵያ ለድል አብቅቷታል ማለት ነው እንግዲህ የቅኝ ግፍ ግዢ ዳፋ በአፍሪካ ቋንቋሽ ላይ የፈጠረውን ጥፋት ብናይ ለምሳሌ አንዳንድ እንትኖችን አሳያቸዋል አሁን ይሄ የምታዋቸው እነዚህ ሀገሮች በፈረንሳይ ቅኝ ግዢ ወደቁ ናቸው እና በዛ ቅኝ ግዢ ስለወደቁ እንደምታውቁት እዚህ ጋር አብዛኞቹ የኦፊሻል ወይ ብሔራዊ ቋንቋቸው ፈረንሳይ ነው የራሳቸው ኢንዲጂነስ የሆነ ቋንቋ በሙሉ ተደምስሶት ማለት ነው አውሮፓያን ቅኝ ግዢ ትልቁ ዓላማቸው የራሳቸውን ባህል የራሳቸውን ቋንቋ የራሳቸውን ማንነት የማስረጽና የአፍሪካን ሀብት የመጠቀም ስለሆነ ስለዚህ በቅኝ ግዢ የተገዙ አገሮች ምን ያህል ቋንቋቸው ባህላቸው ማንነታቸው እንደተደፈጠጠና ስለዚህ አይደንቲቲያቸው እንደጠፋ ራሳቸውን ፍለጋ ዛሬ እንደሚባዝኑና ያለን ማለት ነው እነዚህ ደግሞ በእንግሊዝ በብሪቴን ቅኝ ግዢ ሲወደቁ ናቸው እነዚህ በሙሉ መታዋቸው እና ብሔራዊ ቋንቋቸው ኦፊሻሉ ናሽናል ላንጉጅ ስለተባለ አብዛኛው እንግሊዝኛ ነው ስለዚህ የራሳቸው ሀገር በቀል ቋንቋዎች በሙሉ እያሏቸው እንደሌለ ተቆጥሯል ምናልባት እዚህ ጋር አንዴ የምናየው አሁን ደቡብ አፍሪካ ላይ የራሳቸውንም አሁን ቀስ በቀስ ነጻነት እንትን እያሉ ሲመጡ የራሳቸውንም ቋንቋ ወደ ኦፊሻል ቋንቋ ወደ ብሔራዊ ቋንቋ እያመጡ ወደ 11 ቋንቋዎች ኦፊሻል ሆነዋል አሁን በቅርቡ ማለት ነውና ስለዚህ እንግዲህ እንደገና ያንሰራሩ እንደገና ሞተው እየተነሱ የራሳቸውንም ማሰብ የጀመሩት ነጻነት ከወጡ በኋላ ነው እንጂ የአውሮፓያን አካሄድ ግን የአፍሪካን ባህልና ቋንቋ ደምስሶ የራሳቸው ማንገስ ስለሆነ ስለዚህ እንግዲህ አድዋ ኢትዮጵያ አድዋን በመጨበጧና ያድዋ ድል በመቀናጀቷ ስለዚህ ለነዚህ ሁሉ ኮሎናይዜሽን እጃ ለመስጠቷ የራሷን አገር በቀል ቋንቋዎች በቀበሌዋም ሆነ በሀገር ደረጃ እንድትጠቀም ድል ሰጥቷታል ማለት ነው። እነዚህ ስናይ ደግሞ የተለያዩ አሁን ፖርቱጋል ጀርመን እንደዙ የተለያዩ ጥቃቅን ሀገሮች ቅኝ ግዢ ያዙ በቅኝ ግዢ ስና በጣም ፈረንሳይና ጣሊያን ናቸው ብዙ አፍሪካ ሀገሮችን እንትን ያሉ ሌሎቹም እንደዚሁ አሁን እዚህ ጋር በታዩ እነ ጊኒ ቢሳው እና አንጎላ
ለሞዛምቢክ ነሩዋንዳ እነዚህ ሁሉ ቅኝ ግዜ ተገዙባቸው ሀገሮች ናቸው ማለት ነው የብሔራዊና ኦፊሻል ቋንቋዎቻቸው ፊደላቸውም ላቲን ነው ማለት ነው የሚጠቀሙበት ኢትዮጵያ የራሷ ፊደልና የፊደል ስራ ቋንቋዎች አላት አገር ነች ስለዚህ የራሷ ፊደል አላት የራሷ ቋንቋ ኦፊሻል ቋንቋ ከስካውን አማርኛ ነበር የስራ ቋንቋ አሁን ደግሞ ሌሎች አምስት ቋንቋዎችን አራት ቋንቋ ጨምራ ወደ ስራ ቋንቋ አምጥታለች ስለዚህ በአጠቃላይ ስናይ ይሄ አድዋ ያስገኘላት ድል ነው ማለት ነው ባድዋ ኮሎናይዝ ብትሆን ኖሮ በኢጣሊ ስለዚህ ኦፊሻል ቋንቋ ወይም ብሔራዊ ቋንቋ ጣሊያን ይሆን ነበር ማለት ነው ሌሎቹ ብዙዎቹ ፊደሎቹ ሁሉ በላቲን ይቀየሩ ነበር ማለት ነው እና ስለዚህ አውሮፓውያን የራሳቸውን ነገር እንኳን ቅኝ ግዢ ገዝተውን አሁን በቅኝ በእጅ ዙር ቅኝ ግዢ እንኳን የራሳችንን እያስጣሉ እነሱ ያጥለቀለቁ ነው ያሉት ማለት ነው አሁን የኢትዮጵያ ፊደል በጣም አደጋና ላይ ነው ያለው እና በትክክል ስናይ ከኢትዮጵያ ፊደል ላቲን የተሻለ ሆኖ ሳይሆን ግን ስለ ልቦና በጣም እነሱ ለረጅም ጊዜ ፕሮጀክት ቀርጸው ስለሰሩ ነው አሁን በኢትዮጵያ ውስጥ ወደ ስካለፈው አመት ወደ 52 ቋንቋዎች ወደ ጽሑፍ አድገዋል አሁን እንግዲህ ወደ 60 ክፍል ሊሉ ይችላሉ ነገር ግን ከ40 በላይ የሚሆኑት በሙሉ የጽሑፍ ቋንቋቸውን በላቲን ይቀርጹት 12 ቋንቋዎች ብቻ ናቸው የኢትዮጵያ ፊደል ይዘው የሚሄዱት የኢትዮጵያ ፊደል አደጋ ላይ ነው ያለው በምን እየተወረረ በላቲን እየጠፋ ነው ማለት ይሄ ለምንድን ነው ስለተሰራብን ነው እኛ ምን ነቀው ከንቅልፋችን ክንት ከሄድን በኋላ ነውና ስለዚህ አሁንም ቢሆን ቀኝ ግዢ አልሆንም ብንል ግን የቀኝ የኮሎናይዜሽን ዳፋ እንዳለቀቀን በደንብ እናስብበት ይገባል ማለት ነው እንግዲህ እዚህ ጋር ሆነ በእንግሊዘኛ ነው የተቀመጠው ግን አሳው ምንድነው በአፍሪካ ኮሎናይዜሽን ላይ በተለይ የሌሎቹ ሀገር ተጽኖ የኢትዮጵያ ማነው የአፍሪካን ቋንቋና ባህል እንዴት አድርጎ ዶሚኔት እንዳደረገውና እንዳጠፋው ጥናት ተጠንቶ እዚህ ጋር የተገለጸ ሐሳብ ነው ማለት ወደ ሶስ አልገባም ሰዓት ስለማይኖርኝ ሌላው የአድዋ ድል ለባህልና ቋንቋ ሴቶቻችን መጠበቅ ያለው ጠቀሜታ ምንድነው እሺ ባህሎቻችንና ቋንቋችን ለአድዋ ድል አበቁ ሃይማኖታችን ግን አድዋ ደግሞ እነዚህን እንዲጠበቃቸው ብንል እንግዲህ ቀደም አብዛኞቹን ጠቅሻቸዋለሁ በዚህ ኢትዮጵያ ካላት መልካም ባህልና እንዲሁም ከሌሎቹ ልዩ የሚያደርጋት የራሷ ጽሑፍ የራሷ ፊደል የራሷ ካላንደር የራሷ ቁጥር ያላት አገር መሆኗ ነው በዚህ ደግሞ ኢትዮጵያ ብዙ ማንስክሪፕቶች አሏት የተጻፉ ጽሑፎች ስለዚህ እንኳን በቀኝ ግዢ ሆነን ቀደም ወንድማችን ዝና ሲናገር እንደሰማችሁት በአጼ ፋሲሊደስ ጊዜ ሚሽኖና እንዴት ነው አጼ ሲኖዶስን አሳምነው እንትን ባሉ ጊዜኮ ገዳማቱን በሙሉ እንደገና ወደዛ ለመለወጥ ማለት ነው ካህናቱን ሁሉ እንደገና ምዕመናኑን ሁሉ እንደገና ለእንትን ለማለት ነበር ያሰቡትና ስለዚህ አሁን በጣሊያን ተሸንፈን ቢሆንና የአድዋ ድል ባናገኝ ኖሮ አሁን ያሉን ማንስክሪፕቶች ሁሉ ማለት ነው ቅርሶች ሁሉ ሀብቶች ሁሉ የሉም ነበር ማለት ነው በሙሉ ይለወጣሉ እና ስለዚህ አሁን ያሉትን የኢትዮጵያ ባህሎች በዩኔስኮ ማስገብ እንደ መስቀል እንደ ጥምቀት ያሉ ራሱ የታቦት ታሪክ ሁሉ በሙሉ ተረቶሮ ነበር የሚቀረው ማለት ነው እነዚህ በሙሉ ይጠፉ ነበር ማለት ነው እና ስለዚህ ያስከበረንና ኢትዮጵያ ያላትን ነገር ይዛ ባለም መድረክ እንድትኮራ ሌሎችንም የሚሳውበትን ስራ ልትሰራ ሀብቷንም ባለም መስገብ ልታስመዘግብ የቻለችው አሁን ያለን ሴቶች ሁሉ አድዋ ነው ያስጠበቀልን በአድዋ ድል ባንቀዳጅ ኖሮ እንደ ሌሎቹ አፍሪካ ሀገሮች ማንነታችን አተን ማንነታችን ፍለጋ እንደሄን ነበር ማለት ነው አሁን ፈረንሳይ ቋንቋ እኮ በቃ በቋንቋ ውስጥ እኮ ማንነት አለ ባህላችሁን ሃይማኖታችሁን ሐሳባችሁን ፍልስፍናችሁን ሁሉ ምገልጹት በቋንቋ ነው ስለዚህ ፈረንሳይኛ ናሽናል ቋንቋ ወይም ኦፊሻል ቋንቋ ሆነ ማለት ነገሮች ሁሉ ስለ ፈረንሳይ ነው የሚያቀነቅኑት ማለት ነው በዛ ስለ ልቦና ነው ማለት ነው አፍሪካውያን የሚኖሩት አፍሪካ ውስጥ እየኖሩ ግን የነዛን ባህል ነው የሚያጠኑት የነዛን ቋንቋ ነው የሚጠቀሙ ማለት ነው እና ስለዚህ ማንነትን በሙሉ ያጠፋል ማለት ነው እንግዲህ ግዕዝ ባለም ጥንታዊ የሆነ ቋንቋ ነው በተለይ ለኢትዮጵያ ግዕዝ ትልቅ የታሪክ መዝገብ ቤተ መጻሕፍት ነው እነዚህ ሁሉ ጽሑፎቻችን ሊጠበቁ የቻሉት ይሄ የምናየው ፊደላችን ኖሮ ልንጠቀምበት የቻልነው
እነዚህ በይገዳት ማቱ ያሉት አባቶቻችን በብራና ይጽፏቸው እንደነዚህ ያሉ ያማሩ ፍሬሞች እና ሀብቶች ዛሬ ሊኖሩንና በቤተ መዘክራችን በየገዳሞቻችን እንኳንኛ ሌሎች ይያዩ የሚያደንቁት አድዋ ነጻነታችን ስላስከበረው እንጂ ኮሎናይዝ አንሆን እንኳን በቅኝ ሳንገዛ እንኳን ብዙዎቹ ተዘርፉ ተአልቀዋል እኮ ብዙ ቦታ ነው የሄዱት ስለዚህ ኮሮናይዝ ብንሆንም አኖሩ በሙሉ ተጭነው ያልቆ ነበር አንድም ነገር አይኖረንም ማለት ነው እነዚህ የኢትዮጵያ የስዕል እንትኖች አሁን ኢትዮጵያ እኮ የራሷ የስዕል ጥበብ አላት አሳሳሉ አገላለጹ ከለሩ እነዚህ ሁሉ ሀብቶቻችን የተጠበቁት አድዋ ድል ስለተቀዳጀ ነው ማለት ነው በጥምቀቱ ታቦታታችን አውጥተን እናከብረው እነዚህ ሁሉ በዓላትም እናከብረው አድዋ ድል ስላጎናጸፈን ነው ማለት ነው እንግዲህ ኢትዮጵያ ያልተበረዙ ያልተሸረሸሩ ጥንታዊና አፍሪካዊ ሃይማኖት ባህሎችና ቋንቋዎች የሚጸባረቁባት ሀገር ነች የቅኝ ግዢ መርህ ያንደን ሀገር ሉላዊነት መሻር በራስ ቁጥጥር ስር ማድረግ የዛችን ሀገር የመምራት ሀብቷን የመጠቀም ድንበሯን የማስከበር መብቷን መክፈፍ ነው አላማው ማለት ኮሎናይዜሽን ስለዚህ የራስን ባህልና ቋንቋ ማነት በመጫን አገር በቀል ውስቶችን ማጥፋት ነው ስለዚህ ኢትዮጵያ ባድዋ ድረስ ተቆናጀች ከዚህ ሁሉ ተርፋለች ማለት ነው ስለሆነም አድዋ በድል ከጠላቶቻችን ባይገላግለን ኖሮ ዛሬ ለፊሎሎጂ ጥናት ትልቅ መሳሪያ ሆኑ ጽሁፎቻችን ተቃጥለው ወይም ተዘርፈው ባለቁ ነበር ዛሬ ታቦታው ተተን ማንገስ ባልቻል ነበር የመስቀልን የጥምቀትን በዓል ባደባባይ ማክበር በዩኔስኮ ማስመዝገብ ባልቻል ነበር በየብሔር ብሔረሰብ የምናገኛቸው ባህላዊ ምግቦች የተለያዩ የደስታ ያዘን ስርዓቶች ሁሉ ይሄን ተለውጠው በጣሊያን ቅኝት ነበር ማለት ነው ያንዳንዱ የሚቀሳቀሰው እና ስለዚህ አድዋ እነዚህ ባህላቶቻችን አለባበሱ የነቅዱስ ያሬድ ዝማሬ የካህናቱ አለባበስ አጠቃላይ እነዚህ ሁሉ ሴቶቻችን ልናገኛቸው አንችልም ነበር ማለት ነው ኢትዮጵያ እንግዲህ ብዙ ብሔር ብሔረሰቦች አገር እንደመሆኗ ብዙ የባህል ሴቶች አሏት የሃይማኖት ባህሎች ያለባበስ ባህሎች ያመጋገብ አሉን ሌላ የተለያዩ ባህላዊ መጠጦች አሉን ደስታና ሀዘን የምንገልጽባቸው በኦሮሞ በጉራጌው በተለያዩ ብሔር ብሔረሰቦች አሉ እድር ማህበር እቁ ወዘተ እነዚህ የመጣያቂያ የመደጋገፊያ ብዙ እሴቶች አሉ ችግሮቻችን ግጭቶቻችን የምንፈታበት ባህላዊ ስርዓት አለን እንደ ገዳ ያሉ ስርዓቶች አሉ የእንግዳ አቀባበል የባላቶቻችን አቀባበል የገና ጨዋታ የፈረስ ጉግስ የቡና አፈላል የሰላም ልው ስርዓቶች እነዚህ ሁሉ ተጠብቀው የኖሩት ነው ማለት እነዚህ ሁሉ ምግቦቻችን ተለውጠው ምን ይሆኑ ነበር ፓስታና ፒዛ ነበር የሚሆኑት ኖሮ አድዋ ባስከብረን ኖሮ አለባበሳችን ሁሉ ይለወጥ ነበር ማለት ነው ስለዚህ እነዚህ ሁሉ ያገራችን የሃይማኖት የቋንቋ የባህል ሴት ተጠብቀው እንዴት ለዘመናት ሊኖሩ ቻሉ የሌሎች በቅኝ ግዢ ወድቀው የነበሩ ሀገሮች ስልምድ ምን ይመስላል አሁን ለተረከብናት ኢትዮጵያ የቀደሙ አባቶቻችንና እናቶች ምን መስዋዕት ከፈሉ የኛ የኢትዮጵያን በራስ የመተማመን የመተባበር መንፈስ ከየት ተገኘ ብለን سنጠይቅ መልሱ ምን ይሆናል ማለት ነው ያድዋ ድል ይሆናል ማለት ነው አድዋ ያንድነታችን ትልቅ መሳሪያ ነው ማለት ነው አንድነት ኃይል ስለሆነ ድርብ ያበር አንበሳ ያስር እንዲሉ በአገራችን ጉዳይ ላይ መተባበር አሁንም አለብን አድዋ የኢትዮጵያ ብሔር ብሔረሰቦች ህዝቦች በመተባበር ያስገኙ ድል ነውና ዛሬ መለያየት አስወግደን አንድነታችን ማጽናት አለብን ከተባበር ማንንም አያሸንፈንም እኛ አንድ ስንሆን ነው እግዚአብሔርም የሚያግዘን አንድ ልብ ስንሆን እግዚአብሔርም ያግዘናል እና አሁን እነሱ አንደኛ በአጼ ምኒልክ ጊዜ ድል ስለሆኑ አጼ ምኒልክን ከኢትዮጵያ ልቦና ማውጣት እንሚወነጅሉበት ምክንያት መፍጠር ኢትዮጵያ ለባንዲራው ብሎ ስለታገለ የኢትዮጵያን ባንዲራ ማጣጣል ኢትዮጵያ አንድ ልብ ሆኖ በዘር በሃይማኖት ሳይለያይ ዳር ድንበሩ ስላስከበረና ያድዋ ድል ባለቤት ስለሆነ በየምክንያቱ በዘር በቋንቋ በተለያየ መንገድ ምን ሊያይበት ነገር እየፈጠሩ እኛን ማለያየት የነሱ ትልቅ ፕሮጀክት ነው ማለት ነው። በደንብ ሊገባን ይገባል። ከንቅልፋችን ልንነቃ ይገባል። እና ስለዚህ ሴቶቻችንን ጠብቀን ተፋቅረን ተመካክረን ተረዳርተን ተዋደን አንድ ሆነን በኢትዮጵያዊነት ልንቆም ያስፈልገናል ማለት ነው። እና እንግዲህ ኢትዮጵያ በፊደሏ በቋንቋ ከራሷ አልፋ ለአፍሪካ መትረፍ አለባት። አንድ ጊዜ የኢትዮጵያ ደራሲያን ጉባኤ ሆኖ እኔ እንዳቃጋቢ የዛ ኢንተርናሽናል ኮሚቴ ሰብሳቢ ነበርኩና አንድ ደራሲ ምንድነው ያለችው ይሄ የኢትዮጵያ ፊደል እናንተ ኢትዮጵያን የኔ ነው ብላችሁ እንዳትኮሩ የኛ የአፍሪካያን ነው። ስለዚህ እኛ በአውሮፓያን ግዞት አንገፍግፎናል ስለዚህ ይሄን ፊደላችንን ለኛ ማድርሱን
እዛው እናንተ ጋር ታስቀሩት ይሄ አፍሪካ ሀፍት ነው በአፍሪካ ውስጥ የወጣ የበቀለ የአፍሪካን ሁሉ ንብረት ነው ነው ያለችውና ስለዚህ አፍሪካ ወደ አፍሪካ ማድረስ ይገባል እኛው ግን እዚሁ እየጣል ነው የረጋጋት ነው ስለሆነ ይሄን በደም ልናስብበት ይገባል ማለት ነው እንግዲህ ኢትዮጵያ በተለያዩ ጽኑ ውስጥ በማስገባት ፌደራል ባህሏን ቋንቋዋን ሃይማኖቷን ምክንያቱም ምንድነው እሱ በጣም ፕሮቴስታንት ላይ ትኩረት አድርገው ሌሎቹ የሚሰሩት ምንድነው በቃ በእነሱ እምነት ከቃኛቸው ለሀገርም ለባህልም ለማንነትም ብዙ ዴንታ ስለማይኖረው ራሳቸው በፈለጉት መንገድ ለመምራት ነው ማለት ነው እና ስለዚህ እነዚህ አድዋ ያስጠበቀልን ትልቅ የአፍሪካ እንቁ ስለሆነ ኢትዮጵያንም ያስከበራት ያድዋ ድል ስለሆነ ስለዚህ አድዋን በትክክል ያስገኘልን ነገር አውቀን ልንረዳው ልናከብረው ለትውልድ እናስተላልፈው ይገባል እኛም አንድነታችንን ጠብቀን አንድነት ህብረት አንድነት ኃይል መሆኑን አውቀን ስለዚህ ከመለያየት ርቀን ልንኖር ያስፈልገናል ማለት ነው ስለዚህ አድዋ የሁላችንም ያንድነት አርማ ነው ማለት ነው አመሰግናለሁ Thank you.